እንዴት ናችሁ? እንኳን ወደ አዲስ ቻናል መጣችሁ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ፀጉሬን እንዴት ፕሮቴክቲቭ ስታይል እንደሰራሁት የሚያሳይ ነው። ፀጉራችንን እንደዚህ ማሳመርም ማሳረፍም እንችላለን። እንደዚህ በጌጦችን ማሳመር እንችላለን። እኔ በጣም የምወደው ስታይል ነው። ብዙ ጊዜ ፀጉሬን ለማሳረፍ የምጠቀምበት ነው። ሙሉ ቪዲዮ እንድትከታተሉ ትጋብዛችኋለሁ። እሺ ፀጉሬን ታጥቤዋለሁ። ሻምፑ ኮንዲሽነር አድርጌያለሁ። ዲፕ ማስክ አድርጌያለሁ። አሁን ፀጉሬ ከታጠብኩት ትንሽ ስለቆየ ደርቋል። ስለዚህ በውሃ እየረጨሁኝ አርሰዋለሁ ማለት ነው። በደንብ ካራስኩት በኋላ ሊቪንግ ኮንዲሽነር አድርጋለሁ። ሙሉ ጊዜ ስታይል ሳረግ ፀጉሬ ሊቪንግ ኮንዲሽነር አደርጋለሁ። ሞይስቸር እንዲያረግልኝ ፀጉሬ እንዳይደርቅ ሳምንቱ ሙሉ ማለት ነው። ከሊቪንግ ኮንዲሽነሩ በኋላ የሺያ ሞይስቸር ብሬድ በተር አደርግበታለሁ። ልንሰራው ስለሆነ ፀጉራችን በጣም መፍታታት አለበት። ስለዚህ በደንብ አርጋችሁ በብሩሽ ማበጠር አለባችሁ፣ ስንሰራው እንዳይያያዝብን ማለት ነው። ከዚህ በኋላ የማደርገው ደግሞ የሄር ሲረሙን ኦይሉን ነው። እሱም የሺያ ሞይስቸር ጃማይካ ብላክ ካስተር ኦይል ሄር ሲረም ነው እንደምታዩት። እሱን 3ኛ አደርጋለሁ ማለት ነው። ስለዚህ ፀጉሬ አይደርቅም ሳምንቱ ሙሉ ማለት ነው። ከዛ ፀጉራችሁን በደንብ ማበጠር አለባችሁ መስራት ከመጀመራችሁ በፊት። እንደምታዩት በጣም በቀላሉ ነው የምሰራው። በጣም ቀላል ሄር ስታይል ነው። ለፈለግነው አለባበስ መሆን ይችላል። ፀጉራችን በዛውም ያርፋል። በጣም ወደዋለሁ። ፀጉሬ እንደዚህ ሳደርገው በጣም አርፋለሁኝ። ከፊት ለፊቱ ጀምራችሁ ልቅም አርጋችሁ መስራት ነው። በጣም ቀላል ነው። ፀጉሬን በደንብ ስላፍታታሁት እያስቸገረኝ አይደለም። እንዳያስቸግራችሁ በደንብ ማበጠር አለባችሁ። ጫፉ አካባቢ ትንሽ
በተሩን ማድረግ አለባችሁ። ጫፉ በጣም ፀጉራችን ስለሚደርቅ ብዙ ጊዜ ይሄኛውን ሳይድ ሰርቼ ጨርሻለሁ። በጣም ቀላል ነው እንደምታዩት፣ በጣም ያምራል፣ ፀጉራችን ያርፋል። እና የሚቀጥለውን ደግሞ እንሰራለን። ልክ ይሄንኑ አይነት ነው የምናደርገው። ሊቪንግ ኮንዲሽነር እናረጋለን፣ ቀጥሎ በተር እናረጋለን፣ ቀጥሎ ደግሞ ኦይሉን እናደርጋለን ማለት ነው። አንድ አይነት ነው፣ በጣም ቀላል ነው። ሰርቼ ጨርሻለሁ። በጣም ወድጄዋለሁ። ቀጥ አድርጌ ነው የሰራሁት። በጣም ቀላል ነው። አሁን የቀረኝ የፊቱን ፀጉራችንን በእንደዚህ አይነት ኤጅ ትሪትመንት ኦሊቭ ኦይል ሱፐር ኮንትሮል ጄል የኤጅ ትሪትመንት ነው። ይሄንን አሮጌ የድሮ ብሩሽ ካላችሁ በሱ የፊት ለፊቱ ፀጉራችንን እናሳምረዋለን ማለት ነው። በዛውም ትሪት ያደርገዋል ፀጉሩን የፊት ለፊቱን። በጥርስ ብሩሹ ኤጅ ትሪትመንቱን እያረጋችሁ የፊት ለፊት ፀጉራችሁ እንደዚህ ማሳመር ትችላላችሁ። እንደዚህ በጌጣጌጥ ማሳመር ትችላላችሁ። እኔ እነዚህን ጌጣጌጦች ፀጉሬን ሁሉ ጊዜ ሹሩባ ሳረጋ አድርጋቸዋለሁ። በጣም ያሳምራሉ። በጣም ቆንጆ ናቸው።
እንደዚህ አድርጋችሁ ፀጉራችሁ ማሳመርም ማሳረፍም ትችላላችሁ። እንደወደዳችሁ ተስፋ አድርጋለሁ። ቪዲዮ ያያችሁትን ይመስላል። ከተማራችሁበትና ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። በድጋሚ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።